እግዚአብሔር አምላክ የተባረከ ይሁን። የእምነት ህይወት የድል ህይወት ነው። አሜን። መጽሐፍ ቅዱሳችን ሮሜ 1 ላይ ካወጣችሁ 1:17 እንደዚህ ይላል፣ በወንጌል የእግዚአብሔር ጽድቅ ተገልጧልና ጽድቁን ከመጀመሪያው እስከ መጨረሻው በእምነት ይሆን ነው። ጻድቅ በእምነት ይኖራል ተብሎ እንደተጻፈ። እግዚአብሔር አባት ሆይ በጌታ በኢየሱስ ስም ወደ አንተ እንመጣለን። ደስ ብሎ ወደ አንተ እንመጣለን። ልንሰማ ወደ አንተ እንመጣለን። በጌታ በኢየሱስ ስም ብርሃን ልንካፈል ወደ አንተ እንመጣለን። ራሳችንን ዝቅ አድርገን በትህትና በጌታ በኢየሱስ ስም ወደ አንተ እንመጣለን። እግዚአብሔር ሆይ የቃል ብርሃን ያግኘን። የቃል ብርሃን በጌታ በኢየሱስ ስም ያግኘን። In the name of Jesus መንፈስ ቅዱስ ሆይ ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው እንደሚል በጌታ በኢየሱስ ስም መንፈስህን ቅባትህን ያዘለ ቃል ወደ ህይወታችን ይለቀቅ። ዛሬ አንድ ሰው እግዚአብሔር ሆይ የድልን ህይወት ተካፍሎ የእምነትን መንፈስ ተካፍሎ በደስታ ከዚህ ቤት ስለሚወጣና መሰግናለሁ። በአይምሮዬ አስብ፣ በአንደበቴ ተናገር፣ በእጆቼ ልካ። በጌታ በኢየሱስ ስም የምሽት የነጻነታችን ምሽት ይሁን። አሜን። ፕሬዝ ጋድ። ሶ ከትናንት ወዲያ ጀምሮ ስናየ የነበረው የእምነት ህይወት የድል ህይወት ነው። የድል ህይወት ወይም ይሄንን ጉባኤ ስናዘጋጅ ቪክቶሪ ጋደሪንግ ያለው የእምነት የድል ጉባኤ ነው ያለው። ሶ የድል ህይወት የእምነት ህይወት ነው። ከእምነት ህይወት ተለይተን በድል መኖር አንችልም። ይሲ ሰው በህይወቱ ላይ በመንፈሳዊውና በስጋዊው ዓለም በተለያየ አቅጣጫ የድል ህይወት መኖር ካለበት የእምነት ኑሮ መኖር መለማመድ አለበት። የእምነት ኑሮ የእምነት ህይወት በውስጣችን ከሌለ በፍጹም የድል ህይወት ሊኖረን አይችልም። ስለዚህ ትናንትና ምን ነበር ያየነው? የእምነት ህይወት የድል ህይወት የሆነበት የመጀመሪያው ምክንያት የእምነት ኑሮ የእግዚአብሔር ፈቃድ የሆነ ህይወት ነው። is the will of God በእምነት መኖር የእግዚአብሔር ፈቃድ ያለበት ህይወት ነው። ምክንያቱም እግዚአብሔር በእምነት ኑሮ ደስ ይለዋል። ሃሌሉያ አሜን። ራዕይ 11:6 ላይ ያለ እምነት እግዚአብሔር ደስ ማሰኘት አይቻልም። ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር እንዳለና አይደለም ለሚጠሩት ሁሉ ዋጋ እንደሚሰጥ ማመን አለበት። ስለዚህ እግዚአብሔር ሪኳየር የሚያደርገው ከሰው እምነት ነው። እግዚአብሔር ተመልተን አለ የሚጠይቀው እምነቱን ነው ሰው የሚፈልገው። ስለዚህ የእምነት ህይወት የእግዚአብሔር ፈቃድ የሆነ ህይወት ነው። የእግዚአብሔር ፈቃድ የሆነ ህይወት ደግሞ የድል ህይወት ነው። የእግዚአብሔር ፈቃድ የድል ህይወት የሽንፈት ህይወት አይደለም። ሌላው ትናንትና ያየነው ምንድነው? የእምነት ህይወት የድል ህይወት የሆነበት ሌላኛው ምክንያቱም የእምነት ህይወት በእግዚአብሔር ቃል ላይ የተመሰረተ ህይወት ነው። በእግዚአብሔር ቃል ላይ የተንጠለጠለ ህይወት ነው። በእግዚአብሔር ቃል የታጀበ ህይወት ነው። ስለዚህ ነው የእምነት ህይወት የድል ህይወት የሚሆነው። የእግዚአብሔር ቃል ስለማይሸነፍ ህይወታችሁ አይሸነፍም ማለት ነው። ህይወታችሁ በእግዚአብሔር ቃል ላይ ከተመሰረተ በእግዚአብሔር ቃል ላይ ከተንጠለጠለ፣ ለምሳሌ እግዚአብሔር አቅራቢ ነው፣ እግዚአብሔር እረኛ ነው፣ እግዚአብሔር ነው የኔ ፕሮቫይደር ካላችሁ በእግዚአብሔር ላይ ከተንጠለጠለ አቅርቦታችሁ አይቋረጥም። አሜን። ሃሌሉያ። አሜን። እግዚአብሔር ጆሆፋ ጃራ ነው ካላችሁ he will supply your needs። አሜን። የእምነት ህይወት የድል ህይወት የሆነው በእግዚአብሔር ቃል ላይ ፋውንዴሽን የተመሰረተ የተተከለ የተንጠለጠለ ስለሆነ ነው። ስለዚህ ከእግዚአብሔር ቃል ተለይተን እግዚአብሔርን ማመን አንችልም። ምክንያቱም እግዚአብሔር ቃሉ ነው፣ ቃሉ ደግሞ እግዚአብሔር ነው። አሜን። ፕሬዝ ጋድ። አሜን። እግዚአብሔርና ቃሉ መለየታችን የእግዚአብሔር ቃል እግዚአብሔር ሀቅ ነው። አሜን። የሱ ኢንቴግሪቲ ነው። አሜን። ፕሬዝ ጋድ። አሜን። ሪሜምበር his word it is integrity የእግዚአብሔር ሀቅ ነው። ፕሬዝ ጋድ። እግዚአብሔር ቃሉ ሰጠ ማለት ነው። ሁሉ ነገር ቼንጅ
ሃሌሉያ አሜን አሜን ለሞት ቃሉን ሰጠ አለኮ ቃሉ አለብኝ እግዚአብሔር መናገር ከጀመረ እግዚአብሔር ከተናገረ እግዚአብሔር ቃለ ያንን የእግዚአብሔር ቃል ሰፖርት የሚያደርግ የሰማይና የምድር ኃይል ሁሉ ቀጥልና እግዚአብሔር ያለው ይሆናል አሜን ለዚህ ነው መጽሐፍ ሲናገር ዓለማት ይላል በእግዚአብሔር ቃል እንደተፈጠሩ በእለት ድረዳን ብራናስታን ዓለማት ተፈጠሩት አለ በእግዚአብሔር ቃል ነው እግዚአብሔር ሲጠራ ምድር ሲል ምድር ሆነ አያችሁ መጽሐፍ ቅዱሳችን ለሰው እንዲገባ ተደርጎ ስለተጻፈ ነው እግዚአብሔር ብርሃን ይሁን አለ ብርሃን ሆነ የሚለው እግዚአብሔር ብርሃን ይሁን አለ የሚያለው ኦሪጅናል ትርጉሙ ላይ እግዚአብሔር ብርሃን አለ ብርሃን ሆነ ነው የሚለው ብርሃን ይሁን አለ ያለው ብርሃን ሲል አቤት አለ አቤት አለ የሚለው ነው እግዚአብሔር ምክንያቱም እግዚአብሔር ቃል እግዚአብሔርና ቃሉ አንድ ናቸው እግዚአብሔር ቃሉ ነው ቃሉ እግዚአብሔር ነው ስለዚህ እግዚአብሔር ቃሉን ከሰጠ እግዚአብሔር ራሱን ሰጥቷል ማለት ነው እግዚአብሔር ቃሉን ከሰጠ ለተናገረው ነገር ኮሚት ነው ማለት ነው አያችሁ እግዚአብሔር ቃሉን ከሰጣችሁ ያ የሰጣችሁ ነገር እንዲፈጸም እግዚአብሔር he is committed to his word ለዚህ ነው ሐዋርያው ሲናገር በዕብራውያን 12 ላይ ሲናገር እርሱ ራሱ አለ እርሱ ራሱ አልጥልህም አልተውህም ብሏል አሜን ሰው ልኮ አይደለም ማለት ጓደኞቻችን ልኳቸው አለ ማለት መንግስት አለ ማለት እሱ ራሱ አለ አይ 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 አሜን ያለ ሰው የለም ዝም ብሎ እሱ ራሱ አጥልህ ከቶማል አልተውህም ብሏል ስለዚህ ማለት በእምነት እንናገራለን አይ አይ አሜን እግዚአብሔር ቃሉን ከሰጠ እግዚአብሔር ራሱ ሰጥቷል እሺ ስለ ኦቶሪቲ ማለት አያችሁ ስለ ስልጣን አስተረዱ የሰው ስልጣን ነው የሰው ስልጣን ነው ቃሉ እኮ የሰው ስልጣን ነው ቃሉ አይደለም እንዴ እናንተ ጁኒየር የሆነ ትንሽ ሰው አስቸግሯችሁ አለቃ ጋር ሄዳችሁ ስትናገሩ አለቃው ደግሞ አርግለት ሲል ያ ቃል እኮ ነው ቢሳ ያስ ተበጃሩ ደስ ይበታ አረለኩ እንዴ ትጥቀቆ ታጥፋል ለማናጀር ወደታች የሚወርደው ስልክ ነው የሚደውለው ጉዳዩ ጨርሰለት ሲል ያ ቃል ሲወጣ ሰውየው ማለት ያ ቃል ማለት ያ ቃል ማለት ሰውየው ማለት ስለዚህ ያ ቃል ሲወጣ ሰውየው እንደመጣ ነው የሚቆጠረው ደስ ይቆ እግዚአብሔር ካሁን ቃል ሲወጣ እኔ የምናገረው ቃል አለ ሃሌሉያ ስናት ከሰማይ ወጥቶ ለምን እንደሚያረሳ እንድታፈራ እንድትለበለብ እንደሚያረጋ አሜን የሚወጣው ቃል አለ በከንቱ ወደ እኔ አይመለስ የተራከበትን ሁሉ ይመጣል ዛሬ በጌታ በኢየሱስ ስም ቃል ወደ እናንተ መጣ አሜን ሁኔታችሁን የሚገለብጥ ቃል መጣ አሜን in the name of Jesus አሜን አያችሁ ለዚህ ነው ለእግዚአብሔር ቃል ያለን ቫልዩ መቀየር አለበት የእግዚአብሔር ቃል ራሱ ሃሌሉያ አለ ከተማ ለእግዚአብሔር ሆነ ማለት አለ ሆነ ነው አለ ሆነ ነው ፕሬዝ ጋድ ዛሬ ለአንድ ሰው እግዚአብሔር ብርሃን አለ Yeah.
እግዚአብሔር ነበር That's the life of faith. የእምነት ወጥ ማለት ይወላችሁ ዝም ብሎ ድንቅና አይደለም ዝም ብሎ የሌለው ነገር መጥዋል ማለት ነው ኖ በአየር ላይ የመንዋፍ ዳር በቃል ላይ የተመሰረተ የጌታ መንፈስ እዚያ አሜን በእውነት ነው ምነግራችሁ ሱፐር ናቹራል የሆነ ቪዚቴሽን አሜን ልብሴን እየለበስ መንፈስ ቅዱስ እዚያ ነው ሱፐር ናቹራል አሜን ሱፐር ናቹራል የሆነ ቪዚቴሽን አሜን in the name of Jesus አሜን በቃ ግጥግጥ ተደርጎ የተዘጋ ነገር ተመለከቱ ላይ ሲከፋፈት አይቶ አሜን ታላላቅ አቅርቦቶች ሲመጣ አይቶ አሜን በሕይወታችሁ ኤክስፔክት የማታደርጉት ነገር ሲከፋፈት አይቶ ነገር ግን የማታውቁት ነገር አለ በመንፈሳዊ ዓለም በረከታችሁ ያዘ ነገር
የማናየው ጣላት ነው የተሰወረ ጣላት በህይወታችሁ ላይ ያጠፋችሁ የሚችል ጣላት የተደበቀ ጣላት የምታውቁት ትዋጋላችሁ የማታውቁት ግን አደገኛ ነው ነገር ግን ዛሬ ቃል ማውጣበታል የእምነት መንፈስ ሲመጣ አለ አሜን in the mighty name of Jesus አሜን በጌታ በኢየሱስ ስም ሰላም አረቀ ሰላማችሁ ረፍታችሁ ደስታችሁ ጌታችሁ ህይወታችሁ ጤናችሁ ስራችሁ ፋይናንሳችሁ እየተገናደረ ያለው በጌታ በኢየሱስ ስም አረቀ እስቲ ለምንሶ ከመለስ ለጌታ ሃሌሉያ የጌታ መንፈስ ሲያ አሜን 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 እምነት በእግዚአብሔር ቃል ላይ የተመሰረተ ህይወት ነው አሜን that's a life of faith ለዚህ ነው ጌታ ኢየሱስ ሲናገር እንደዚህ አለ ሁለት ሰዎች ነበሩ አለ አንደኛው ቤቱን የሰራው በአሸዋ ላይ ነው አለ ሁለተኛው ሰው ቤቱን የሰራው በአለት ላይ ነው አለ ንፋስ ነፈሰ ጎርፍም ጎረፈ ማቴዎስ 7 አለ እንዴ ከዛስ ቤቱን መጥቶንም ቤት የመጣቸው አንድ አይነት ክርስቶስ ነው አንድ አይነት ዝናብ ነው አንድ አይነት መከራ ነው በአሸዋ ላይ የቆመው ፈረሰ ነው ይላል ነገር ግን በአለት ላይ የተመሰረተው ነው በእግዚአብሔር ቃል ላይ የቆመው ህይወት አያችሁ እኛ ልዩ የሚያደርገን በወጀብ አለመመታታችን አይደለም አለመውደቃችን ሃሌሉያ አሜን አንተም ሰው አንተ የሰለክ የጾክ ያገለገልከ አንተ እንድትመታ ሌላ ተሚያስደንቀው እኮ መመታት ያለልህ ተመትቼ እኮ መቀጠል ሃሌሉያ አሜን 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 ምክንያቱም ጎርፉ የመጣው ለሁለቱ በቃሉ ላይ የቆመው ላይ ጎርፍ አልመጣም ጎርፍ ለሁለቱ የመጣበት what's the miracle ታምራቱ እኮ ከዛ ጎርፍ በኋላ እንደገና ቀና ማለት ነው in the name of Jesus. Amen. እግዚአብሔር ሰው ፍሪድና ግዜ እንደዚህ ያለው አንድ ኤቲስት መጣና የኤርትራ ባህር ተከፈለ ምትሉት ነገር አለ በሳይንስ ምናምን ሲተና የሆነ ዝም ብሎ ድረግረግ ነገር እኮ ነው ሲያካብዱ ነው አለኛ የሆነ ድረግረግ ነገር ነበረ ከዛ በቃ አለፈው አለኛ ብላችሁ ተከፈለ ቆመ ግድግዳውን በመሃል አለፈ ምናምን እያላችሁ ትቀውጣላችሁ እግዚአብሔር ሰው ቤት ደስ ያለ አሁን አለ ተአምራቱን አበዛህብኛል አሁን አስበህ የማላቀው ተአምራት አበዛህ እነዚህ በረግረግ መሻገራቸው ምንም አይደለም ያ ረግረግ ግን የፈርዖን ሰራዊት ነው ተአምራቱ ደስ ተአምራቱ አደረቀ ረግረግ ነው ያን ሁሉ ሰራዊት ያወጣል አይኑ ፈጠጣል in the name of Jesus ወዲህ ብታረገው ወዲህ ብታረገው አለ ተአምራት ማለት አሜን አሜን የሚሰማው አሜን ይሁንላችሁ ጀነና የናንተ ልዩነት ንፋሱ መጥቶ ወጀብ አግኝቶ ወፈፈን ነገር ግን እንደቆምን አለ አሜን ነገር ግን ይሸከታል አሜን ነገር ግን እናገለግላለን አሜን ነገር ግን ጌታን እናምነዋለን አሜን ሲባል የቆምነው በእምነት በቃሉ ላይ ነው አሜን የእምነት ህይወት በቃሉ ላይ የተመሰረተ ነው አሜን ኢሞሽን ላይ ተመሰረተ ህይወት አይደለም ያ the name of Jesus አሜን አሜን ተመታ አለ ሃሌሉያ አሜን ለሚከር ወርጂ ኩይ ወርደውባል አሜን the mighty name of Jesus የምነት መንፈሴማ የምነት መንፈሴ ሃሌሉያ አሜን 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 የምነት አየካሻ የምነትን ካሻንሷል ስለዚህ ወዳንተ ይወረወረው ብቻ ጣያደረክ ሃሌሉያ ያ በደስታ የዘለክ ፍትን የታጠቀ ሰበረ ተወጣለ አሜን in the mighty name of Jesus አሜን ዛሬ ለአንተ ሰው ብርሃን ይሆናል አሜን ብርሃን የእግዚአብሔር ቃል ብርሃን ነው አሜን አያችሁ ሰዎች በህይወታቸው ውስጥ ድል እንዳይመጣ የከለከላቸው ለእግዚአብሔር ቃል ያላቸው ቦታ ነው ለእግዚአብሔር ቃል ያለን ቫልዩ ነው የተአምራታችን ልክ የሚወስድ ነው ብዙ ጊዜ የምንሳሳተው ነገር ይቀራል የትልልቅ ሰዎችን ቃል በጣም ነው ምንወደው ምናከብረው በጣም ቆሎ ምናከብረው አንድ ትልቅ ያገር መሪ እኮ ቢደውልልን እኮ ደውሎ ሰላም አለኝ ብለን እኮ አገር ረብሻለን
dia mantan nanti nata kalau kau mendorong kesangkaran malah anda kalian macam ni kaya. Ia seorang kevin betagi syara belum betul. Ia sen kevin yang setengah kedok tu fitur lah macam. Cara ada dia tu kan. Boleh dia kau. Ber lesau kan mana? Kesalahan aku semua cara sama cuci kaya. Kau tu sen lagi siapa lagi? Mu antar setelah wul. Ia dah wul lah cuci dan banyak lah. Kaget kau tu mesti aku dia nombor. Kenal macam macam. Waktu ada blok harga blok semua. The block you because as check kerana. Yang siapa ni kan? Wow. Siapa ni renyah ni blok? Wow. Ini fawas ni blok. Ini akrabi ni blok. Lela mentera apa dengan air kau menurun? Menurun. Lela sedikit teri fullega makarama itu. Sama orang yang setabar kutu berdua berbeza tak setiap. Ia minat guzo, malah dia mencari minat guzo orang. Ayah, bercakap dalam puas yang mat orang ia minat sosetol. Amin. Bezuat cacing yang mat fan legau asosiasi ustaz bergerak bercacing masalah bersaran. Sawit cawan ni cuma dalam tak, lembaga tak. Sawit cawan ni cahaya tak lengah itu. Absen nyosu, wadanya bila ni kau, wadanya rosak bercengin dan fardhoy. Si cawat audas cila. Aisy soal tidak. Jadi siapa yang soal itu mereka tu? Siapa yang perlu tahu tarik ini sana sih? Lebih cantik orang kita. Siapa yang Abraham kau bertanya sana? Kesan mereka, kami tak sabar. Kau ada nyuci saya kau bertanya tanda. Kau kau betul betul tanda. Karena mereka orang sabar. Jangan ini hal ini sudah macam itu betul. God bless you. Ayah yang nak tuju lebih cantik nak tuju. Siapa yang kau dekat orang betul? Semua orang yang ada orang siapa yang kau tengah ini. Hallelujah. Semua kau faham. Ia yang kita akan kasih kepada kita bicara orang tua. Yes. Amen. Lepas itu bicara orang tua. Amen. Bicara kau dengan tua. Yes. Mantu itu alam jadi kau yang tahu. Dan mai sini bocah. Ada Hallelujah. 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 Eksyabir beroda curai tarik kesabaran sahut bicara cium yang dia. Ina telah cium nak siapa? Abraham itu. Siapa yang rasul ayak? Selama ayak Abraham ye dengar. Ia terawak siapa yang negar tu? Jika rasul ayak bau nak, tuh saya dengan berahu tuh bis tabas saya tu. Masa uang yang sangat naik lah. Siapa yang rendah ya belum? Siapa yang sebentar naik? Siapa yang alu? Nanti lu meninggal bawa. Wadinya cium betam dia. God bless you. Serahkan dia menerima syawal siapa sahaja. Dia sama yang pakai peradangan. Siapa yang kamu noh? Emnya tiada lupa kamu lain noh. Dia si kolok siapa yang Abraham siapa udah aje noh anak. Here my friend noh. Yang siapa yang kamu bayu tak cinta si takkan dia emnya sokong cintulan. Amin amin amin. Zari lah anda sokong kita terangkan. Amin amin. Bicara curo nak cukup mana? Listen to me. Yang siapa yang kubunya tu lihat aku jemput. That's your season. Anda sesuatu yang company sudah gak tahu tu. Yesu attention sudah gak makan aku nanti. Sekarang dia ulu. Baru benda satu dah tersabar. Tunggu itu nama elektrik terbaru.
ስለ ያዕቆብ ሲናገር እግዚአብሔር ያዕቆብ ብቻው ቀረ በዚህ ዕለት ያባቱ የይስሐቅ አምላክ እግዚአብሔር ተገለጠ አሜን የናቱ ምስር የበላ አንድም ቀን እግዚአብሔር ተገልጦለት ያለ በወንድሞቹ በእህቶቹ በአባቱ ተከብ አንድም ቀን የእግዚአብሔር ልብ ሰምቶ አያውቅም ነገር ግን ያዕቆብ አንድ ቀን ብቻው ቀረ in the mighty name of Jesus ያዲሳ ሰማያ ተከፈቱ አሜን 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 እግዚአብሔር ወደስቲናችሁ ምለያችሁ ብቻችሁ አሜን እግዚአብሔር የሚጠራችሁ ብቻችሁ አሜን እግዚአብሔር ከፈታችሁ የሚነግራችሁ ብቻችሁ አሜን አብላኛው በሕይወታችሁ ላይ የሚፈጸመው ነገር እግዚአብሔር ብቻችሁ የነገራችሁ አሜን እግዚአብሔር በዚህ አለ አሜን እነከሌ አልኩ ከሚል ህይወት እግዚአብሔር በዚህ አለ አሜን ከሚል ህይወት በጌታ በኢየሱስ ስም ተሻገራችሁ አሜን አሜን so faith is all about the word of god ቦነስ ነው ማለዘቷችሁ praise god hallelujah አሜን አሜን ስለዚህ የእግዚአብሔር ቃል ብርሃን አችን ሲገባ የእግዚአብሔር ቃል በበራልን ልክ እምነታችን ይጨምራል you see የእግዚአብሔር ቃል በበራልን ልክ ነው እምነታችን የሚጨምረው ቃሉ መገለጡ እየሰፋ ሲል እምነታችን እየጨመረ ይሄዳል እምነታችን እየጨመረ ይሄዳል እንዴት ነው እምነት የሚጨምረው እንዴት ነው እምነት የሚያድገው ካላችሁ የእግዚአብሔር ቃል ውቀትና ብርሃን ውስጣችሁ መግባት አለበት ሃሌሉያ አንድ ጊዜ አንድ እናት ምን አሉ ሲመሰክሩ ነው ውጭ ሀገር ነው 42 ዓመት ህመም የሚባል ነገር አሞኝ ያቀማል ከዛ ፓስተር ጠይቃቸው እንዴት ነው ያላመሙት ማ እንዴት ነው 42 ዓመት ያላመሙት በጌታ ቆይተዋል ከዛ በኋላ እንደዚህ አሉ አልሱ መሰከሩ ሰጥቶ ጌታን ከተቀበልኩ በጣም ብዙ ጊዜ ቆይቼ ነበር ከዛ በኋላ አንድ ቀን አንድ አገልጋይ ወደ ቤተክርስቲያን መጣና አገልግሎት ሲጨርስ ጌታን የምትቀበሉ አላለ ከዛ ጌታን የሚቀበሉ ወጣው ከዛ ደግሞ መጨረሻ ላይ ጌታ እንደ ግል ፈዋሻችሁ አርጋችሁ ምትቀበሏል አሜን እግዚአብሔር አምላክ ፈዋሽ ነኝ አይደል እንደ ግል አዳኛችሁ ተቀብላችኋል እንደ ግል ፈዋሻችሁ እንደ ፕሮፌት ዶክተር እንደ ቤተሰብ ሐኪም አርጋችሁ ጌታን መቀበል የምትፈልጉ ወደፊት ነው እጄን አውጥቼ መጣሁ ያለት ጌታ የግል ሐኪም ያርገ ተቀበልኩት አሜን ተሳካ ነው ደስ ያለኝ አሜን Wait for him. Devoted honor to his actual subject. Wait, wait.
አይገባባችሁ ድባቁኝ ይባላል ጆርስ ሲቪት ዘ ሴም ዌይ የቃሉ ብርሃን እናንተ ለተቀበሉት ይገባባችሁ ነሲኖ በተራራ ከተቆስ እናገራለን ማንንም የተጠማ ይኖራል ይጥቃም የእግዚአብሔር መንግስት አሰራር ይሄ የተጠማ ሰላም ይምጣ ሰው ቃል ይታችሁ ጠየቁ። አሜን። በጌታ በኢየሱስ ስም ከሆነታችሁ
ጋር የመቀጠል ግዴታ የለባችሁ። አሜን። ሲያንሱ ሰው ከደጋ ይታገ ከሁኔታ ጋር ወስቲ። አሜን። አማን ፈልጎ ሁኔታ ጋር
እየጸለየ የቃሉ ብርሃን ያገኘ ይያገኝ ሁለት ወር ፈጀብኛ ከሁለት ወር በኋላ praise God ከሁለት ወር በኋላ እናቴን ጠራዋታል ቢጃማ እናውልቅ የዛሬ ፎርማል ልብስበት ቀን ስለሆነ ተዘጋጃለሁ praise God ከሁለት ወር በኋላ 18 ወር ያልጋ ቁራኛ ከሆነ በኋላ በሁለተኛ ወር ካልጋቸው የተነሱ አሜን ጁኔ ጫነባቸው ሰው ይል ይከባቸው ሰው ይል ነገር ግን የቃሉ ብርሃን መጣ አሜን አሜን listen ባልበራልን ኤሪያ ነው የታሰረው ባልበራልን እኔ ነገሮች ተዘጉብኝ ሲመስለኝ ያን ጌታ ነው ቃሉ ብርሃን ነው ያለው ኦ ሃሌሉያ ባስራ 8 አመት ተሞታል የተባለው ሰውዬ ወደ ጌታ ሄዱት በ88 አመታቸው ሰባ አመት አንድ ቃል ብርሃን ሰባት አመት መረቀላቸው የለውም እኮ
ምን ይረዳኛል? ቻርልስ ቢቱኮ ቻርልስ ወልደ እና ለሶስ ያስፈራራችሁ እንደዛ ያያል። አንተ ጌታ ሰው ጌታ ይታገን አልቆላል አልቆላል ከዛ ጌታ ይታገን ከዛ በኋላ ወደ ቤት ይገባው ነው ከኒች በዚያ ታካለ ከዛ ለሊት ተነስ ሳሉ ውስጥ ዘለይ ጀመረ እየተመላለሱ የጸለይ ቃልና ይመጣል ቃል እንደዚህ የሚለው በግብፃውያን ምድር ጨለማ ነበር ይላል። በሰማራቸው ላይ ጨለማ ሆነ በእብራውያን ምድር ብርሃን ሆነ ይላል። በዛው ለሶስት ቀን ጨለማ ሆነ ከተቀመጠበት የተነሳ ሰው አልነበረም ይላል። እንደዚህ ነው ይላል ከተቀመጠበት ሰው ለምን ጨለማ ይዛል ሰው ንግግር የጨለማው ብርታት ያሰቡትን እንዳይፈጽሙ ያቀሩትን እንዳያደርጉ ኦርጋናይዝ እንዳይሆኑ በፈጥኑ ነው ያለው። ይሁን በመንደራቸው ላይ ጨለማ ነው ከተቀመጡበትም አይነሱ ማለት ነው። አሜን። ብርሃን መጣ። አሜን። ከዛ ያን የተኛው እስካሁን ትይጫላችኋል። ይቀራል ነው ማለት ነው። አሜን። ካሉ ካል መጣስ ቆማ ነው ተጣጣው። ከሌላ ሲደውል ከሌላ አጭራሽ ታባብሷል። ሰው ያልሰማውን ሁሉ ለሰው አስተምጣ። ያንኑ ሰይጣን ራሱ አስተውሎ ይሰማና ይሄም አለ እንዴና? እዚህ ለካ አርገ ያጽፋ። አይገር ራሱ ወስዳል ሰይጣን ካንተ ጋር ጓደኞች አሳብ ይከብዳል። እኔ ወደ ታሳብ ነው ለብላ። ተከፍ ያሰጥ። ይቃሩ ብርሃን ሲመጣ ጠላቶች ከተቀመጡበት አይነሱ። አሜን። ዛሬ በጌታችሁ ላይ ትንቢት ልናገር። በእናንተ ላይ የተመከረ ምክር። አሜን። በጌታ በኢየሱስ ስም የክፉ ሰዎች ይነሱ። ጠላቶች ከተቀመጡበት አይነሱ። አሜን። ዛሬ በጌታችሁ ላይ ትንቢት ልናገር። አሜን። በእናንተ ላይ የተመከረ ምክር። አሜን። በጌታ በኢየሱስ ስም የክፉ ሰዎች ይነሱ። አሜን። የትኛውም የጠላት ምክር ዛሬ ጨለማውን ከገባ። ጠላቶቻችሁ ከተቀመጡበት አይነሱ። ያሰቡትን አይፈጽሙ። አሜን። ዛቻቸው ከንቱ ሆነ። አሜን። አሜን። የቃሉ ብርሃን መጥቷል። እንነሳ በጌታ ፊት። እንነሳ። ቴንክ ዩ አባቶ። ሃሌሉያ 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 ሃሌሉያ።